ጭፈራ ያለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውላለ አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤ መቃረን ይችላል፣ ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ አንዳንዱ እኮ እናቴ ይሰድባል እንኳን እኔ። ይሄ ትክክል አይደለም። ትክክል አለ እንደ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውላለ አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤ መቃረን ይችላል፣ ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ አንዳንዱ እኮ እናቴ ይሰድባል እንኳን እኔ። ይሄ ትክክል አይደለም። ትክክል አይደለም። እንደ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውላለ አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤ መቃረን ይችላል፣ ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ አንዳንዱ እኮ እናቴ ይሰድባል እንኳን እኔ። ይሄ ትክክል አይደለም። ትክክል አይደለም። እንደ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውላለ አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤ መቃረን ይችላል፣ ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ አንዳንዱ እኮ እናቴ ይሰድባል እንኳን እኔ። ይሄ ትክክል አይደለም። ትክክል አይደለም። እንደ ሀሳብ